ያው አብረን እንማራለን። የአሁኑ ያው ስለ መሪዋና ጥቅሙ እና ጉዳቱ በሚል ነው የምንወያየው። ሰው እንግዲህ መሪዋና ምንድን ነው የሚል ነው። እንግዲህ በሀገራችንም አለ ድንቅ ወደ አማርኛ ሲተረጎም ምንድን ነው የሚባለው? ሀሽሽ ማለት መሰለኝ፣ ሀሽሽ ነው። እና ያው ሀሽሹ ያው ከዚህ ከዊድ እና ከተለያየ ግራስ መሰል ያው እንትን ነገር እዛ እንደሚሰራ ነው የሚያሳየው፣ አጠቃላይ ያለው እንትኑ ማለት ነው። ግን እዚህ ሀገር አሁን የምግብና የመድኃኒት አድሚኒስትሬሽኑም ያጸደቁታል ለተለያየ መድኃኒትነት የሚያገለግል ማለት ነው። በሕክምና ደረጃም ያው ይሰጣል እና ከዛ አንጻር የሚሰጠው ለዚህ ኤፒዶሎክስ የሚባለው የድራግ የመሪዋና አይነቱ እሱ የሆነ ሲቢዲ ያለው ይሄ ካናቢስ ነው። እሱ የእሱ እንትን ያለበትን የማንቀጥቀጥ በሽታ ምናምን ላለባቸው ለዛ ይሰጣን የሚል ያለው ያው ይሄ በፉድ ኤንድ ድራግ አድሚኒስትሬሽኑ አፕሩቭ የሆነው ማለት ነው። በፊት ያው በፊት እዚህ ያው አፕሩቭ አልተደረገም። አሁን ሌጋል ነው፣ ያው ሰው የጠቀመው ማለት ነው። እንግዲህ ወደ ሳይንሱ ደረጃ ስንሄድ አእምሯችን ላይ ያው እንትን የሚያደርጋቸው እነዚህን ዶፓሚን፣ የጋባ ምናምን የሚባሉ እነዚህ ኒውሮ ትራንስሜተሮች ናቸው። አለ ኬሚካል በአእምሯችን ውስጥ የሚገኙ ኬሚካሎች ናቸው። ኢንቮልቭ የሚያደርገው ስናጨስ ወይም ስንበላ እሱን እንደ ካንዲም አይነት የተለያየ ስላለ እንደ ጋሚ የሆነ ነገር ስላለ እሱን ስንጠቀም አፌክት የሚያደርገው ከአእምሯችን እነዚህን ኒውሮ ትራንስሜተሮች ወይም እነዚህ የኬሚካል በአእምሯችን ውስጥ የሚገኙትን ኬሚካሎች ነው ማለት ነው። እንግዲህ ያው የተለያየ ያለ እንደው ከተለያዩቱ ዋና ዋናዎቹ እነዚህ ሶስት አይነት የማሪዋና አይነት አሉ። ይሄ ኢንዲካ፣ ሳቲቫ እና ሃይብሪድ የሚባሉት ናቸው በብዛት ያሉት ማለት ነው። እንግዲህ በድራጉ ድራግ ነው ማሪዋና እና ከዛ ውስጥ የቲኤችሲ የሚባለው ይሄ እንደ ዲፕሬሽን ወይም ደግሞ ማነቃቃት ወይም ደግሞ ይሄ ሃሉሲኖጂክ ሃሉሲኔሽን በቃ የሆነ ነገር መታየት ወይም ደግሞ የሆነ ነገር መስማት ወይ የሆነ ነገር ልክ እንዳነጋገረው የሚሆን እና የሌለ ነገር ሌላ ሰው ሊሰማው ወይም ሊሰማው ወይም ሊያዩ የማይችለውን ነገር መስማት መቻል ማለት ነው። ይሄ እንደዚህ አይነት ስሜትን ያመጣል። በተለይ ቲኤችሲ የሚባለው ይሄ ሃሉሲኖጀኒክ ማለት ሃሉሲኔሽን ያመጣል ማለት ነው። ይሄ የማየት ሌላው ሰው የማይታየው ግን ያ ሰው ብቻ የሚታየው እንደገና መስማት ሌላው ሰው የማይሰማውን ይህን የወሰደው ሰውዬ የሚሰማው ማለት ነው። እንግዲህ ያው ወደ ሜዲካሉ ማሪዋና አለ። ሜዲካል ማሪዋና ዶክተር የሚጽፈው ነው። ለተለያየ ፐርፐዝ ዶክተር ይጽፋን። ይሄ በፊትም ነበረ፣ አሁን ሌጋል ሳይሆንም ማለት ነው። በፊትም ይጻፋን ግን የሆነ ሜዲካል ፕሪስክሪፕሽን ያስፈልገዋል እና በዛ ተጽፎ በዛ በተጻፈው መሰረት በሽተኛው ለሚሰቃይበት ችግር ማለት ነው። ለምሳሌ ያው ወደኋላ ላይ እናየዋለን በብዛት ግን የምግብ መብላት ሊሆን ይችላል፣ የመጨነቅ ሊሆን ይችላል፣ እንቅልፍ የማጣት ሊሆን ይችላል፣ ህመም ሊኖረው ይችላል እና በዛ የተለያየ ችግር ካለው ያንን ችግር እንትን ለማለት ያው ዶክተር ተጽፎ በፕሪስክሪፕሽን ይሰጣል። እንግዲህ የሜዲካል ማሪዋና ያው ቅድም በኋላ እንመጣበት ያሉት አሁን ከዚህ ያው በትንሹ አለ። በነፊቱ አንግዛይቲ እና አሁን አንግዛይቲ ማለት እንግዲህ ወደፊት የሚመጣውን ነገር እያሰቡ መጨነቅ ማለት ነው። አሁን ለምሳሌ አሁን ስራ ባጣ ምን ሆናለው? ስራ ካጣሁስ የቤት ኪራይ የምከፍለው ካጣሁ ሆምለስ ሆናለው? ወይስ ብታመምስ እንዴት ሆናለው? ወይስ እኔ እንደዚህ ቢሆን ቤተሰቦች እንዴት ይሆናሉ? እያሉ የወደፊቱን መጨነቅ ማለት ነው። አንግዛይቲ ማለት ወሪ ፎር ዘ ፊውቸር፣ የወደፊቱን ነገር እያሰቡ መጨነቅ ማለት ነው። ገና ላልተፈጠረ ነገር ማለት ነው። እንደዛ ስለሆነ ያንን ነገር ሁሉ ይቀንሳል መድኃኒቱ ማለት ነው።
እንደገና ለምሳሌ አሁን እነዚህ ደግሞ ካንሰር ያላቸው በሽተኞች አሁን የካንሰር ትሪትመንት አሁን የኬሞቴራፒም ራዲሽን ቴራፒም የሚወስዱ ሰዎች በተለይ ማቅለሽለሽ፣ ማስታወክ እንደዚህ አይነት ነገር ሲኖር መድኃኒቱ ያንን የመቀነስም እንትን አለው። ለዛ ጠቀመም ይውላል። እንደገና የራስ ምታት የማይግሬን የሚባለው የሲጀር የማንቀጥቀጥ እንደዚህ አይነትም አይነት ነገሮችንም የመቀነስ እንትን አለው። ያው በአግባቡና በተጻፈው ሜዲካል እንግዲህ ሲባል አሁን ሌላ መድኃኒትም ሲጻፍ አንድ በቀን ውሰድ ከተባለ አንድ መውሰድ ማለት ነው። እዛ በላይ ግን ከወሰደ ሌላ ችግር ያመጣል ማለት ነው። እና በተጻፈው መሰረት ከተወሰደ የዚህን እነዚህን ነገሮች የመቀነስ ችሎታ አለው ማለት ነው። ማሪዋ ነው ሜዲካል ማሪዋ ነው ማለት ነው። እና በተለይ ያው ካንሰር ኬሞቴራፒ ላይም በጣም ያገለግላል። ምግብ መብላት ለማይችሉ ሰዎች አሁን ለምሳሌ አፕታይት ለሌላቸው ሰዎች አሁን በመንታል ሄልዝ ደረጃም የሚሰጥ መድኃኒት አለ። ያው ሜዲኬሽኑ ሳይሆን እንትን የሚያደርገው ስቲሙለት የሚያደርገው ግን የሜዲኬሽኑ ሳይድ ኢፌክቱ ምግብ ያስበላን፣ ምግብ እንዲበሉ ያደርጋን እና እንደዚህ አይነት መድኃኒት እጽፋለሁኝ እኔም በሽተኞቹ እንደዚህ አይነት ካላቸው እና ግን ይሄ ግን ይሄ ራሱ አፕታይትን የመጨመር ባህሪ ያለው ምግብ አልበላው ያለ ሰው ማለት ነው። አልበላ ሲል እንግዲህ በተለያየ ሌላ ሜዲካል ችግር ምክንያት ማለት ለምሳሌ አንዱ ካንሰር ሲኖር ትሪትመንት በሚወስዱበት ጊዜ ያው የማቅለሽለሽ፣ የማስታወክ፣ አፕታይት አለመኖር እንደዛ ስለሚኖር ማለት ነው። እንደገና ያው መስል ላይ መስል ስፓዝም ሲኖር አሁን የመልቲፕል ስክሎሮስ የሚባለው በሽታ ሲሆነ ክሮኒክ በሽታ ነው። እንደዚ አይነት ሲኖር የመስልን እንትን ሪላክስ የማድረግ ባህሪ ያለው እንደገና ምኝታውን ሰው መተኛት ያልቻለ አሁን ለእንቅልፍ የሚወሰድ መድኃኒት አለ። እርግጥ መድኃኒት ጥቅምም አለው ሳይድ ኢፌክትም አለው። ይሄም እንደዛ ነው። እና ይሄ ደግሞ እንቅልፍን የመተኛት አንዳንድ ብዙ እንቅልፍ የሚያስቸግራቸው ሰዎች በአግባቡ ይሄን ከወሰዱ የዛንም የእንትን ማለት ባህሪ ያለው የመጥቀም ማለት ነው። ለመተኛት ያው ይሄ አፕታይቱ እዚህ ቅድም ተናግሬዋለሁኝ ምግብ እንድንበላም ይጨምራን። እንደገና ክብደትንም የማስተካከል እንትን ይኖረዋል። በተለይ ኤች አይ ቪ ወይም ኤድስ እንደዚያ በሽታ ያለባቸው ሰዎች ማለት ነው። ያው ይሄ አንግዛይቲ በተለይ ሶሻል አንግዛይቲ ማለት ከሰው ፊት ሰው ጋር ለመነጋገር ያለ ችግር። አሁን ለምሳሌ ከሰው ፊት ቆሞ መናገር ወይም የማያውቁትን ሰው ቆሞ ማናገር፣ ስራ ቦታ ለምሳሌ እንዲያርግ ሲባል የመፍራት የመንቀጥቀጥ፣ ምን አይነት ነገር የመቀነስ ባህሪ ይኖረዋል። ያም ግን በአግባቡ ከተወሰደ ማለት ነው እንደ ሜዲካል መሪዋና ባልኩት በተጻፈው መሰረት ነው። እንደገና ይሄ ትራውማ ይሄ ፖስት ትራውማቲክ ስትረስ ዲስኦርደር ማለት አሁን ለምሳሌ በህፃንነት ሴክሹዋል ትራውማም ሊሆን ይችላል። የፊዚካል የማለት የመመታት፣ የመሰደብ እንደዚ አይነት የኢሞሽናል ፊዚካል ሴክሹዋል ትራውማ ያለበት ሰው ያንን የመቀነስ ባህሪ ሊኖረው ይችላል። ምክንያቱም በልጅነት ያለ ትራውማ አሁን ስናድግ ይመጣል። ወደኋላ በመውጣት የሆነ ፍላሽባክ የሚባላል እሱን ግን ይህንም የመቀነስ አሁንም ያው ስለሱ ስለ ጥቅሙ ነው እስካሁን እንግዲህ የምናወራው። አሁንም ጥቅሙም ክሮኒክ የሆነ ፔይን መስል ስፓዝም ይሄ መስል ላይ ሪላክስ አለማድረግ እንደዛ ሁሉን ይረዳን። ያው ይሄን ቅድም ብየዋለሁኝ የማቅለሽለሽም፣ የማስታወክ፣ የማንቀጥቀጥ በሽታ ኤች አይ ቪ ምናምን ያላቸውንም ምግብ፣ ክብደት ለማስተካከል እና የራስ ምታት ሁሉ እንትን ያደርጋል ያስተካክላል። እንግዲህ ይሄ ሁሉ ጥቅሞቹ ናቸው። ግን ይህን ጥቅም ሁሉም መሪዋና ሰው አሁን በብዛት ያው እየወሰደው ነው ያለው። በየስትሬት ሁሉም ያጨሳን ምን ይለን። ግን ያ ማለት ጥቅም ያገኛሉ ማለት አይደለም። ግን በተሰጠው መሰረት በሚያዩት ዶክተር ይህን ከዚህ ይህን ያክል ወሰዱ፣ ከዚህ በላይ እንዳወሰዱ ብሎ በዛ በተጻፈው መሰረት ከወሰዱት ብቻ ነው ጥቅሞ ሊያገኙ የሚችሉት።
ከዛ በላይ ግን ከሆነ ከጥቅሙ ጉዳቱ ነው የሚያመዝነው ማለት ነው። መናገር ይችላሉ ማለት ነው። አሁን ቅድም እነዛን ነገሮች እንቅልፍ የማቅለሽለሽ ማስታወክን እንትን ይቀንሳን፣ እንቅልፍ ያስተኛን፣ ትራውማ ምናምን ሁሉ በመጠኑም ቢሆን ይቀንሳን ብለናል እና ከዛስ የሚያመጣው ችግርስ ምንድን ነው? እሱ መውሰዱ የሚለው ደግሞ እናየዋለን ማለት ነው። እንግዲህ ያው ማሪዋና እንዳልኩት በተመጠነው መሰረት በተጻፈው መሰረት ከተወሰደ ያን ጥቅም ሲያስገኝ፣ ግን ሃይድሮዝ ከተወሰደ ደግሞ ሃሉሲኔሽን የሚባለውን ያመጣን ማለት ነው። እሱ ማለት ወደ ሌላ ድራግ ኢንዱስ ሳይካሪክ ዲስኦርደር ይባላል እሱ እና በዚህ ማለት እንግዲህ እንደሱ እነሱ የሚያነጋግራቸው ለሌላው ሰው ደግሞ የማይታይ ወይም ደግሞ የማይሰማ ማለት ነው። ሃሉሲኔሽን ሲያደርጉ ማለት ነው። የቪዥዋል እና ኦዲቶሪ ሃሉሲኔሽን የሚባል አለ። ሌላም በቆዳ ላይ በምናምን የሚሄድ ታክታይል ሃሉሲኔሽን የሚባል አለ። ግን እንደሱ በሰውነቴ ላይ የሆነ ነገር ይሄድብኛል ምናምን እንደዛ ነገር ሁሉ ይላሉ። ግን የሚሄድባቸው ነገር የለም የሚታይ ለሌላው ሰው ማለት ነው። እና ሲበዛ ያንን ያመጣል። ይሄ በጣም በጣም ዳንጀረስ ነው። ይሄ ወደ ሌላ ችግር ይወስዳል። ቅድም እንዳሉት የድራግ ኢንዱስ ሳይኮሲስ ይሆንና በብዛት አሁን በተለይ በብዛት ሆስፒታል ላይ የሚገቡት በዚህ ምክንያት ነው። የፋሚሊ ሂስትሪ የሌላቸው ማለት የሜንታል ሄልዝ ዲስኦርደር ማለት ነው የሌላቸው፣ በተለይ ወጣቱ አሁን በዚህ ላይ በጣም እንትን እያለ ነው ያለው፣ እየተጎዳ ነው ያለው። ምክንያቱም ሃይ ዱዝ ስለሚወስዱ ማለት ነው። አንድ አጭሰው ወይም ሁለት ጊዜ አጭሰው የሚቆሙ አይደሉም እና በጣም እንትን ስለሚያደርጉ ይሄ ሪስኩ በጣም ሀይ ነው። ይሄም ወደ ሳይኪያትሪክ ሆስፒታላይዜሽን ምናምን የማስገባት እንትኑ ሀይ ነው። ምክንያቱም ሀሉስኔ ሲያደርጉ የሆነ ነገር መጣብኝ፣ የሆነ ነገር ታየኝ ብለው ሌላ ችግር ውስጥ ይገባሉ። በተለይ ራስን ለማጥፋት ወይም ደግሞ ሌላውን ሰው ለማጥፋት እንዲህ አድርግ የሚል ኮማንድ ሃሉሲኔሽን ይባላል። እሱ በተለይ የሚመጣባቸው ከሆነ ሰው ሁሉ ይጎዳሉ፣ ራሳቸውን ሁሉ ይጎዳሉ። በዛ የተነሳ ፖሊስ ኢንቮልቭ ያደርጋን፣ ወደ ኤመርጀንሲ ሮም ይሄዳሉ። ከዛም ያው ትሪት ስለማያደርጓቸው ያው ያለውን ወዲያው የነበረ ያላቸውን አኪዩት አጂቴሽን ያው ለመደባደብ ወይም ሌላ ነገር ለማድረግ ወይም እነሱ የሚሰቃዩበትን ነገር ኖርማላይዝ ካደረጉ በኋላ በኢንጀክሽንም በምንም ከሰጧቸው በኋላ ወደ ቢሄቪራል ሆስፒታል ሜንታል ሄልዝ ሆስፒታል ይላካሉ ማለት ነው። እና ከዛ ያው መድኃኒት ይሰጣቸዋል ይህንን ነገር ለማቆም። እንደገና የዛ መድኃኒት ደግሞ የራሱ የሆነ ችግር አለው፣ ያው ሳይድ ኤፌክት አለው። ግን ኢዝ ኖ ቾይስ፣ እንደዛ ከገባ ያለው አማራጭ እሱ ነው። ምክንያቱም ራሳቸውንም ይጎዳሉ፣ ሌላውን ሰውንም ይጎዳሉ፣ ኮሚኒቲውንም ይጎዳሉ። ስለዚህ እንደዛ ስለሚሆን ብዙ ጊዜ ወደ ሆስፒታል የሚያመጣው ይሄ ሃይ ዶዙ ማሪዋና መውሰዱ ነው። እንደገና በዚህ ደግሞ መንዳት፣ ለምሳሌ ድራይቭ ሲያደርጉ ለራሳቸውም ለሌላው ሰውም ቬሪ ሃይ ሪስክ ነው የሚሆኑት እዚህ ላይ እና ራሳቸውን ሁሉ በቃ ይለውጣሉ፣ በቃ ሌላ ሰው ነው የሚሆኑት። ሌላው የሬስፓራቶሪ ኢንፌክሽን ማለት ይሄ የመተንፈሻ ምናምን አካባቢዎች ሁሉ ኢንፌክትድ ይሆናሉ። በቃ ማስታወስ አለመቻል፣ የመማር ችሎታን ሁሉ መቀነስ፣ የልብ ምት መጨመር ወይ ደግሞ አንግዛይቲን ሁሉ ይጨምራል። ቅድም ይቀንሳን ብለናል። ያ የሚቀንሰው ግን በእንትኑ ከተወሰደ ብቻ ነው፣ በተጻፈው ወይም በልኩ ከተወሰደ። ከዛ በላይ የሆነ ግን የልብ ምትን፣ አንግዛይቲን እና ፓኒክ አታክ የሚባለውን ይሄ ልክ መተንፈስ ቶሎ ቶሎ መተንፈስ ልክ ደግሞ የሆነ ቾክ ያደረገው ወይም የታነቀ ማምሰል እንደዛ ዲፊካልቲ ብሪዚንግ ራሱ መቸገር ምናምን አይነት ነገር እያመጣ ማለት ነው። እና የክሮኒክ ብሮንካይተስ ለዛ ሁሉ ያመጣል። እና ስለዚህ ሪስኩ ይሄ ጀስ የመጀመሪያው ነው። አንደኛው ይኸው በቃ ይሄን የመሰለ ችግር ያመጣል። እንደገና ሜዲካል ማሪዋናው ራሱ ሀርም ሊያደርግ ይችላል።
በተለይ ኢንቶክሲኬትድ ወይም በጣም ብዙ አድርገው በሚወስዱበት ጊዜ ቀደም ያው እንዳልኩት ካር ክራሽ አክሲደንት ምናምን ይፈጠራል። እንደገና ልጆች ራሱ ከወሰዱት ኦቨርዶዝ ካደረጉትም እንደዚህ አይነት ነገር ያመጣል። ለትላልቅ ሰው ደግሞ በተለይ አሁን እድሜው ገፋ ላለ ሰው ደግሞ ከወሰደው ምክንያቱም እንትን ባላንሳቸውንም ስለሚያስት እንትን ማስታወስ ችሎታቸውንም ስለሚቀንስ እነሱ ደግሞ ለመውደቅ ወድቀው ደግሞ ለስብራት እና ለተለያየ ችግር ይጋለጣሉ። ያ ማለት ሲወድቁ ይሰበራሉ፣ ሲሰበሩ ደግሞ ወደ ሆስፒታል ይሄዳሉ። በቃ ሌላ እንደገና ኮምፕሊኬሽን ይፈጠራል ማለት ነው። ስለዚህ ሆስፒታል ይቆያሉ። ከተሰበሩ ደግሞ ከሆስፒታል ብዙ ጊዜ መቆየት አይችሉም። ያንን ችግሩን እዛው አስተካክለው ወደ ነርሲንግ ሆም ምናምን ይላካሉ ለሪሃብ ለምናምን። እዛ ደግሞ ሌላ ኮምፕሊኬሽን በቃ እድሜያችን በገፋ ቁጥር ራሱ የተለያየ ችግር ስለሚመጣ ከእድሜ የሚመጣ ችግር ስላለ ደግሞ እነዚህን ነገሮች መውሰድ ያብሰዋን ችግሩን ማለት ነው። እና አሁን እዚህ ላይ የምታዩት አሁን እዚህ ላይ ጭንቅላት ላይ እና እዚህ ሳምባ ላይ እና እዚህ ዳይጀሽን የትልቁ አንጀት እና ትንሹ አንጀት እዛ አንጀት ላይ እና ለሴቶች ደግሞ የፕሬግናንሲ ምናምን እዚህ ላይ እነዚህ ኔና ላይ እንትን እያደርጋል። ደግሞ ህመምንም ይቀንሳል ብለናል። ህመምም አለ እነሱን ያደርጋል። ግን ያ የሚሆነው በአግባቡ ሲወሰድ ነው። እንደገና ሎንግ ተርም ችግርም ያመጣል። እሱን መውሰዱ ለምሳሌ በብዛት ከተወሰደ ማለት ነው፣ ወይም ደግሞ ከተጻፈው በላይ ከተወሰደ ራሱን የቻለ ኔጌቲቭ ኢፌክት አለው። አቴንሽን ለመማር በተለይ ለቲኔጀሮች እና ለወጣቶች ያንን የመሰለ ሁሉ ችግር ያመጣል። መማር ማይችሉ አእምሯቸው ሁሉ ፋንክሽን ማድረግ አይችልም። የመርሳት አዲስ ነገር ተምሮ አእምሯቸው መቀበል ችሎታን አቴንሽን አንድ ነገር ላይ ተቀምጠው የሚሰጣቸውን ሆምወርክ ወይም ደግሞ አሳይመንት ይሁን ምንም ያንን ነገር የመስራት እንትናቸውን በጣም እንትን ያደርገዋል፣ አፌክት ያደርገዋል። አሁን በብዛት ያለው በየትምህርት ቤቱ አካባቢ አሁን ተከፍቷን ብዙ ጊዜ ያያችሁ እንደሆነ በኮሌጆቹ ጥግ አካባቢ አለ፣ በየስትሬቱ አለ፣ ሁሉም እየገዛ ያጨሰዋል። አሁን ያው ሌጋል ስለሆነ ማለት ግን የሚያመጣው እንትን ግን በጣም ከባድ ነው የሚሆነው እና ለወጣቶች ላይ ይህን የመሰለ ችግር ያመጣል። እንደገና ማጨሱ ደግሞ ላንግን ዳሜጅ ያደርጋል። ኢቨን ራሱ ሲጋራ ማጨስ ላንግን ይጎዳል። እነዚህ አሁን የመጀመሪያ ጊዜ ሲጨስ እንድንስልን እንድንል የሚያደርጉ ሴሊያ የሚባል ፀጉር መሳይ ነገሮች አሉና ጭሱ እነሱን ስለሚያፍናቸው ነው የሚያስለን። ግን ደግመን ስናጭሰው እነሱ ተቃጥለው ያልቃሉ። ከዛ በኋላ ካፍ ማድረግ ነገር ይቀራል ማለት ነው እና እነሱን ሁሉ የመጉዳት እንትን አለው። እንደገና ደግሞ ለስትሮክ ይጨምራን ሀርት ዲዚዝ እና ብለድ ቬዘል ዲዚዝ ሁሉ እንትን ያደርገን ያባብሰዋን ማለት ነው፣ ያው ማጨሱ። ከዛ በተለይ ደግሞ ይሄኛው ማለት ነው ስኪዞፍሬኒያ የሚባለው ይሄ ሃሉሲኔሽን የሚያደርጉ በሽተኞች ማለት ነው። የሆነ ነገር ይታየኛን፣ የሆነ ነገር ያነጋግረኛን፣ እግዚአብሔር ሊመጣ ነው፣ እግዚአብሔር እንደዚህ መልእክት ልኮኛን፣ እግዚአብሔር እንደዚህ አድርግ ብሎኛን፣ ወይም የሆነ ነገር ብቻ ራሳቸውን የሆነ ነገር የተላኩ አድርገው አይነት ነገር የሚናገሩ አሉ፣ እነዚህ እስኪዞፍሬኒያ የያዛቸው ሰዎች እና ወይም ደግሞ የሆነ ነገር ይታየኛን፣ በዛ መጣ፣ በዚህ ወረደ ምናምን ይላሉ። ይሄ በሽታ ያለባቸውን ሰዎች በተለይ በጣም ትልቅ ችግር ውስጥ ይከታቸዋል። ምክንያቱም ራሱ ድራጉ ይህን ስለሚያደርግ ሃሉሲኔሽን የሚለውን እንትን ሲምፕተም ስለሚያመጣ በሚያጨሱበት ጊዜ ደግሞ የባሰ ይባባስባቸዋል ማለት ነው። እንደገና ሃይዶዝ በሚሆንበት ጊዜ ቀደም ምንድን ብለናል፣ ናውዣ ይሄ የሚያቀላሸልሻቸውን የሚያስታውካቸውን ሰዎች ለነሱ ይጠቅማል። በተለይ ይሄ ካንሰር በሽተኛ የሆኑ ኪሞቴራፒ፣ ሬዲሽን ቴራፒ ምናምን ለሚወስዱ ምግብ እንዲበሉ አፒታታቸውን ሁሉ ይጨምርላቸው። ግን ሲበዛ ደግሞ የባሰ በጣም ብዙ የማስታወክ ችግር ሁሉ ያመጣል። ከዛ ሌላው ደግሞ አዲክት ነው መጨረሻ ላይ ያለሱ መንቀሳቀስ አለመቻል ማለት ነው። በቃ ያለሱ
ስራ መስራት አለመቻል፣ ያለ እሱ ደግሞ ወዲያ ወዲህ ማለት አይቻልም። በቃ እሱን ካላጨሱ ምንም ነገር መስራት የማይቻልበት ደረጃ ላይ ይደርሳል። ያው ይሄ በቀደም ያልነው ነው፣ በሾርት ተርም ነው። ያ የቀደመው አሁን ሎንግ ተርም ነው። ያው ይሄ በብዛት ያው ቀደም ላይ ጠቅሸዋለሁኝ፣ ግን እነዚህን የሰውነታችን አካል በሙሉ አሁን የማስታወስ ችሎታን፣ እንቅስቃሴን ሁሉ መገደብ፣ በተለይ ለወጣቶች ደግሞ አእምሯቸው በትክክል እንዳያድግ እና ማቹር እንዳይሆን ዲቨሎፕ እንዳያደርግ ያንን ሁሉ ችግር ያመጣል ሲበዛ። ይሄ ሁሉ አሁን እንግዲህ ምንድን ነው ሪስኩ ነው እዚህ ላይ ያው የመስል ኮኦርዲኔሽን ባላንስን ማሳጣት፣ ስሊፕ እንዳናረግ ሁሉ ሪላክስ እንዳናረግ ሁሉ ያንን ሁሉ ያደርጋል። ዲዚ ያደርጋል፣ የአፍ መድረቅ፣ የልብ ምት መጨመር፣ እንደዛ እንደዚህ አይነት ነገሮች ሁሉ ያመጣ ነው ማለት ነው። እንግዲህ መሪዋና በሚወሰድበት ጊዜ ወይም በሚጨስበት ወይም የሚበላው እንግዲህ በኩኪ መልክም አለ፣ በገሚ አይነትም አለ፣ የሚጨስም አለ፣ የተለያየ ነው ያለው እና ያንን በተወሰደ እንግዲህ ከሰውነታችን እስከ 4 to 6 hour ድረስ ነው መስራት ይችላል ማለት ነው። እና ግን በጣም ብዙ ጊዜ የሚወሰድ ከሆነ ማለት ነው፣ በተለይ ቲኤችሲ እና ሲቢዲ የሚለው እሱ ብዙ ጊዜ ደጋግመን ነው ስለሆነ ከሰውነታችን እስከ 3 ወር ድረስ አይጠፋም፣ ይቆያን ማለት ነው። እና ለምሳሌ አሁን ስራ ለመግባት እርግጥ አሁን ሌጋል ቢሆንም ስቲል ድራግ ቴስት ይደረጋል እና እስከዚህ ድረስ የመቆየት እንትን ሊኖሩ ይችላል። ይሄ ማለት ብዙ ጊዜ የተወሰደ ከሆነ ማለት ነው እንጂ አንድ ቀን ተወስዶ ምናልባት እስከዚህ ድረስ ላይቆይ ይችላል። ግን ሰውየው ብዙ ጊዜ የሚያጨስ ወይም ደግሞ የሚበላው በገሚ መልክም በምን የሚወስደው ከሆነ ግን እስከዚህ ድረስ የመቆየት እንትን አለው። ራሱ አቁሞት ማለት ነው። ለምሳሌ ዛሬ በቃ ከዚህ በኋላ ያለወስድ ምናምን ብሎ በብዛት ሃይ ዶዝ ይወስድ የነበረ ሰው ሲያቆመው ራሱ ሜንታሉንም ኢሞሽናሉንም ማለት የቀረው ቅሬታው ማለት ሬዚጁዋሉ ስቲል በሰውነቱም በአእምሮም በኢሞሽኑም ላይ ስቲል የሆነ ችግር እንትን ያደርገዋል፣ ዲስተራፕት ያደርገዋል፣ በደንብ ፋንክሽን እንዳያደርግ ማለት ነው። እንግዲህ ቶክሲሲቲ እና ሪስክ ኦቨርዶዝ አሁን ለምሳሌ ሌላው ድራግ ባለፈው አሁን የፔን ሜዲኬሽኖቹን ስንማር በተለይ ስትሮንግ ፔን ኪለር የሆኑቱ ናርካቲክ የሚባሉት ማለት ነው። እሱን ለመጻፍ በአሁኑ ያው በጣም እንትን ነው፣ ኮንትሮል ሜዲኬሽን ስለሆኑ ለመጻፍ ትንሽ እንትን ነው፣ በጣም ከባድ ነው። ዶክተር አንዴ ምናልባት ያስፈላጊ ከሆነ ሊጽፍ ይችላል፣ ግን መጀመሪያ እንደ ታይላኖል ኦቨር ደ ካውንተር የሆኑ መድኃኒቶችን ያንን እንዲወስድ ነው የሚመከረው። ግን ህመሙ ለምሳሌ ሰው ሰርጀሪ ካደረገ ወይም ደግሞ የሆነ ከባድ የሆነ ህመም ካለበት ለተወሰነ ጊዜ ስትሮንግ የሆኑ ፔን ሜዲኬሽን ሊሰጥ ይችላል። ግን እነሱ ኦቨርዶዝ ቢወስደው አንድ ሰው አንድ 5 6ቱን ወይም 10ሩን አንዴ ቢወስደው የመሞት እንትኑ በጣም ሀይ ነው የሚሆነው፣ ምክንያቱም በጣም ስትሮንግ ስለሆነ ማለት ነው። ግን ይሄኛው የሚያመጣው ሎንግ ተርም እና ሾርት ተርም ድምፅ የለም። ኦ እኔ ጋር ብቻ መስሎኝ ነበር። አይሰማም? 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 ተቋረጠ ይመስላል። አንቺ ድምፅ ዶታ እንጂ
አባይ ነኝ። እሺ እሺ፣ ቆይ ቴክስት አደርገዋለሁ ዶክተር። ደግሞ ይሄዳል። ይሰማል እኮ ምናልባት አንዳንዶቹ የስልካቸው ጉዳይ እንዳይሆን። አዎ ይሰማል። ያንተም ይኸው አዎ እኮ አይሰማም፣ አይሰማም ማለት ምናልባት አንዳንዶቹ ከራሳቸው የስልክ ችግር እንዳይሆን። እኔ አሁን ይሰማኛል። አይ ቲንክ ከእናንተ ነው፣ ከኔ አይመስለኝም።